ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የሰንበት ሙያ መርሃ ግብራችን ተከታታዮች እንደምን አላችሁ? የጸበል ጻድቅ ዝግጅታችን ላይ ተገኝተናል። የዛሬው የጸበል ጻድቅ መርሃ ግብራችን ባለፈው በክፍል 1 ላይ ባንዲት እህታችን ጉዳይ ላይ ተንተርሰን ስንወያይ የነበረው የግብረ ሰዶማዊነት እንቅስቃሴ በሀገራችን ኢትዮጵያ ምን ላይ ደርሷል የሚለውን ከመምህር ዲያቆን ሀብታሙ ይታዩ ጋር ያደረግነው ቆይታ ክፍል 2ንና የመጨረሻውን ዛሬ ዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ። ዲያቆን እንኳን ደህና መጡ። እንኳን ሰላም ቆያችሁ። መልካም እንግዲህ ያው የቀረበውን ጸበል ጻድቅ እየበላን እየጠጣን ውይይታችንን እናደርጋለን። ለዛሬ በጸበል ጻድቅ መርሃ ግብራችን ባለፈው ክፍል ያላነሳነውን የእህታችንን ህይወት እስኪ እንዳስሳለን ብለን እናስባለን። ይቺ እህታችን በግብረ ሰዶማዊነት ስራ ውስጥ ወድቃለች። ራሷን ለማጥፋት እንደወሰነችም ነው በስልክ የነገረችን። እንደው ለእህታችን ከመድረስ አንጻር በሷ ምክንያትም ደግሞ ጠፍተዋል ብላ የምታስባቸውን እህቶች ወደ ትክክለኛው የህይወት ጎዳና ከማምጣት አንጻር ምን መሰራት አለበት? ለእህታችንስ ምን እንበላት የሚለውን ጉዳይ እናነሳለን። እንደው እንደ መጀመሪያ ግን መምህር፣ እህታችን ሴት እህቶቿን ያበላሸችበት መንገድ እንዴት ነው የሚታየው? ከዚህ እንጀምር እስኪ። መልካም። ያው እንግዲህ ሌስቢያን የሚባለው ሴት ከሴት የሚፈጸም የግብረ ሰዶም ድርጊት ነው እንግዲህ አሁን ምናልባት እህታችን የገጠማት። ይሄ አንደኛው አይነት ነው የግብረ ሰዶማውያን ድርጊት ከምንለው ውስጥ አንደኛው ይሄ ሴት ከሴት የሚፈጸም ድርጊት ነው። ያው እንግዲህ አንድ ሴት ልጅ ከወንድ ልጅ ጋራ የምትፈጽመውን ግንኙነት እነሱ ከሴት ሴት ሆና ከሴት ጋራ እንድትፈጽም ነው እንግዲህ ይሄንን ነው እንድትለምደው እንዲለምዱት የተደረገው። ይቻላል ግን ነው ያው ይሄ ምንድነው ተፈጥሮ ይፈቅዳል እንዴ? ተፈጥሮ አይፈቅድም። ተፈጥሮ ግንኙነት እንዲፈጸም የፈቀደው ዘር መተካት በሚችልባቸው ብልቶቻችን አማካኝነት ብቻ ነው ግንኙነት መፈጸም የሚቻለው። ዞሮ ዞሮ ግን ይሄ ምንድነው የምንለው ያልተገደበ ፍላጎት ውስጥ ስለወደቁ እነዚህ ሰዎች የመሰላቸውን በራሳቸው መፈጸም ይጀምራሉ። ከዛ ውስጥ እንግዲህ ምናልባት በትዳር የሚኖሩ ባልና ሚስት የሚያደርጉትን አይነት መሳሳም እነዚህ ሁለቱ ሴት በሴት ወደዛ ውስጥ መግባት ይጀምራሉ። እንዲህ እያሉ ነው እንግዲህ የሚለማመዱት እና ስለዚህ ከወንድ ልጅ ጋራ አንድ ሴት ልጅ የምትፈጽመውን ግንኙነት ሙሉ በሙሉ አንዷ እንደ ሴት አንዷ እንደ ወንድ አክት አድርገው ይፈጽማሉ። ያው ይሄ ምንድነው ህሊናቸው ልቦናቸው ያልተገደበ ፍላጎት ውስጥ ስለወደቁ ሙሉ በሙሉ ከሴት ጋር ከወንድ ጋራ አንድ ሴት ልጅ ከትዳር አጋሯ ጋር የምትፈጽመውን አይነት በሚመስል መልክ ይፈጽሙታል ማለት ነው። እንግዲህ ህሊናቸው እንዴት ይረካል በምን መልክ እንዴት ምናምን የሚለው እሱ ራሱን ቻለል ሰፊ የሆነ ጥናት የሚያስፈልገውና በተለይም ያው በምዕራባውያን ዘንድ ይሰሩታል ጥናቱንም ምኑንም። ወደ እንትኑ ስንመጣ ግን አልተፈቀደም። በእንስሳት እንኳን አራዊት እንኳን አይሰሩትም አይፈጽሙትም። በተፈጥሮ አንዳንድ ምዕራባውያን ይሄ ነገር እንዲስፋፋ የሚፈልጉት ይቺ ሴት ሴት ሆና ሴትን የምትፈልገው ለወሲብ ተፈጥሮዋ ነው ብለው ነው የሚያስረዱ። እሱ ስህተት ነው።
በቃ በተፈጥሮዋ የእሷ ውስጥ ያለው ፍላጎትና እንትን በተፈጥሮ የተሰጣት ከሴት ጋራ ግንኙነት እንድትፈጽም ነው ሴት ሆና ማለት ነው። ወንዱን ደግሞ ወንድ ሆነ ከወንድ ጋራ መፈጸም ነው ለሱ የተሰጠው ሲወለድ ጀምሮ የተሰጠው ይሄ ነው ይላሉ። ነገር ግን ይሄ ሰው የተወለደው እንዴት ነው ስንል ከእናቱና ከአባቱ ነው በወንድና በሴት በተደረገ ግንኙነት በእናቱ ማህፀን ተጸንሶ ነው እንግዲህ ይሄ ሰው ወደዚህ ምድር የመጣውና እሱ ያልተገኘበት ግኝት እሱ ያልመጣበት ድርጊት ይሄ ሰው ከምንም ሊያገኘው አይችልም ይሄን። ስለዚህ ዝም ብሎ ሰይጣናዊና ያልተገደበ የኃጢአት ፍላጎትን መፈጸም ድርጊት ነው ያ። ስለዚህ አልተፈቀደም። አራዊት አይፈጽሙትም። እኔ በጣም ሰው መማር ያለበት ወይም እዚህ ውስጥ የገቡ ወንድሞች እህቶቻችን በጎች ከፍየሎች ጋር አይፈጽሙ፣ ወንድ በግ ከሴት ፍየል ጋር አይፈጽም። እንዴው ዝም ብሎ የቤት እንስሳ እንኳን ስንመለከት ማለት ነው ውሾች ከውሾች ውጭ ከሌላ ውሻ ጋር አይፈጽሙ፣ ኢቭን ወንድ ከሴት እንኳን ማለት ነው። በተጨማሪ ደግሞ እዚው ላይ በተመሳሳይ ጾታ እንስሳት አይፈጽሙም። ወንድ ውሻ ከወንድ ውሻ ጋር አይፈጽምም፣ ሴት ውሻ ከሴት ውሻ ጋር አትፈጽምም። ሌሎችም እንስሳት አራዊትም በአጠቃላይ እንደዛው። ስለኛ ደግሞ ሰዎች ማለት ሰው ማለት መላካዊና እንስሳዊ ነው። ስለዚህ ይሄ ግንኙነት የመፈጸም ፍላጎታችን እንስሳዊ ነው፣ መላካዊ ባህሪያችን አይደለም። ስለዚህ እንስሳዊ ባህሪያችን ነው ይሄ ግንኙነት መፈጸም፣ ዘር መተካት። ያው እንስሳት ጋብቻ መሰረቱ ባንልም እኛ ጋብቻ መስርተን ለመረዳዳት ዘር መተካት የፍላጎትን ያለ ኃጢአት የወሲብ ፍላጎትን ያለ ኃጢአት በትዳር ለማስተናገድ ነው እንግዲህ ጋብቻ የሚመሰረተውና ለነዚህ ለሶስቱ ዓላማዎች ነው። ስለዚህ የሰው ልጅ መጀመሪያ እግዚአብሔር ሰውን ሲፈጥር ወንድና ሴት አድርጎ እኮ የተለያየ ጾታ እንዲኖራቸው አድርጎ የፈጠረበት አንዱ ዓላማ ሴት የሌላት ወንድ የሌለው ነገር ስላለ ማለት ነው። ስለዚህ ይሄ እንስሳዊ ባህሪያችን ከእንስሳት ነው ሙሉ በሙሉ የምንወስደው። እንስሳት ግን ይሄን አይፈጽሙም፣ ግብረ ሰዶማዊነትን ነገር አይፈጽሙም። ስለዚህ እኛ ግን ከእንስሳት ያመነዘረ ህሊና ይዘን ወደዛ ውስጥ ገባን ማለት ነው። ስለዚህ ተፈጥሯዊ አይደለም፣ በጣም ነውር የሆነና ከእግዚአብሔር ጋር የሚያጣላ ድርጊት ነው እንግዲህ ግብረ ሰዶማዊነት ማለት ነው። እንግዲህ ይሄን ነው የምለው ጠቅላላ አድርጌ። ስለዚህ ሴት በሴት የሚደረገው ድርጊት ግብረ ሰዶማዊ ነው እንለዋለን። እንዲያው በዝርዝር እንዴት ነው የሚፈጽሙት ምናምን የሚለውን ላይ መግባት አልፈለኩኝም። እንዲያው ባጭሩ ግን ኖርማሊ ወንድ ልጅና ሴት ልጅ በጋብቻ የሚፈጽሙትን አይነት ነገር እነሱም በጉልበት በራሳቸው ስሜት ይፈጽሙታል ማለት ነው። በዛ ይረካሉ፣ በዛ ይረካሉ። እንግዲህ ምንድነው አንድ የትዳር አጋር ሚስቱን የሚያደርግላትን ነገር አንዷ እንደ ወንድ ሆና አንዷ እንደ ሴት የሆነችዋ ላይ ያንን ትፈጽማለች ማለት ነው። ወንድ ልጅ ባለቤቱን እሱ ለመፈጸም ወይም ደግሞ የሚያደርገውን አይነት ድርጊት አንዷ እንደ ወንድ ሆና ይህን አክት ታደርጋለች ማለት ነው። እና በዚህ መልክ ነው እንግዲህ ይሄ ነው የሚያረካቸው እዛ ውስጥ የገቡት ማለት ነው። እና ጸያፍ ነው፣ ነውር ነው። ጉዳዩ ኃጢአት መሆኑን ህሊናቸው ይነግራቸዋል። ሲፈጽሙት በስሜት ውስጥ ይወድቁና ይፈጽሙታል። አንዳንዶቹ ያም ተገደው ማለት ነው። መጀመሪያ እኮ በተለኛ ኢትዮጵያውያን ማንንም ይሄን አያውቀም፣ የትም አለመደውም አያውቀም። ግን ሌላ ሰው ነው በማስገድድ ይሄን ነገር የሚፈጽምበት። አስገድዶት ወይም አስገድዳ ትፈጽምባትና ከዛ በኋላ ደግማ ሁለት ሶስት ጊዜ ስታረጋት ወደ ሷ ባህሪ ታመጣለች። ይለማመዱትና አዲሱን ነገር ይለምዱታል። እነዚህኞቹም ከዛ እንደሱስ ነገር ይሆንባቸዋል ማለት ነው። በዚህ መልክ ነው እንግዲህ ጉዳዩ እንትን የሚለው። ግን ጉዳዩ ሙሉ በሙሉ ኃጢአት ተፈጥሯዊ ያልሆነ እግዚአብሔር ያልፈቀደልን መሆኑ ህሊና ስላላቸው ህሊናቸው ይከሳቸዋል። ከፈጸሙት በኋላም ይቅበዘበዛሉ። ለዛ ነው እንግዲህ ብዙ ጊዜ እዚህ ውስጥ የወደቁ ሰዎች መጨረሻ ላይ በቀቢጸ ተስፋ ይሆኑና ያው ያደረባቸው ምርኩስ መንፈስ መጨረሻ ላይ ራሳቸውን እንዲያጠፉ ነው የሚያደርጋቸው በብዛት ማለት ነው። ወደ ያው በበሽታም እንዲወድቁ ካደረጋቸው በኋላ የኤችአይቪ በሽታ ውስጥ ይወድቃሉ። በግብረ ስጋ ግንኙነት አማካኝነት የሚተላለፉ በሽታዎች ሁሉ እነሱም በጣም በዚህም ምክንያት በጣም በከፍተኛው ይተላለፋል። እዛ በሽታ ውስጥ ይወድቃሉ። የጉበት በሽታ ኤቢሲ የምንላቸው እዛ ውስጥ ሁሉ ይወድቃሉ። የአንጀት ካንሰር፣ የጉሮሮ ካንሰር
አይነት ነገር ሁሉ ይገጥማቸዋል። እንዴት ሊገጥም ይችላል? የጉሮሮ ካንሰር እንደው መምህር ካነሳው አይቀር ከዚህ ከመራቢያ ክፍሎቻችን ውጪ ነው ብለን እናስባለን ጉሮሮ። እንዴት ነው ታዲያ በዚህ ሂደት ውስጥ ተጠቂ ሊሆን የሚችለው ጉሮሮአችን? ያው እነሱ ቀድም እንዳልነው ዋናው ተፈጥሯዊ ነገር ዘር ልንተካ በመንችልበት ብልቶቻችን ነው ግንኙነት መፈጸም ያለብን። የወሲብ ፍላጎታችንም ይገለጸው በእነሱ ነው። እነሱ ግን ከነዚህ ውጭ የሆኑ አካሎቻችንን ለወሲብነት ይጠቀሙባቸዋል ማለት ነው። ስለዚህ በዚህ አማካኝነት አንዱ አንደበትን ምንናገርበት እና አንደበትን ለወሲብ ይጠቀሙበታል ማለት ነው። በዚህ መልክ ነው እንግዲህ እዛ ውስጥ እንደገና ፊንጢጣን ለወሲብነት ይጠቀሙበታል ማለት ነው። ተፈጥሮው የቆሻሻ ማስወገጃ ተደርጎ የተሰራን አካል ለወሲብነት አንደበታችን የምንናገርበት የምንተነፍስበትን የሆነን አካል እነሱ ለወሲብነት ተጠቀሙበት ማለት ነው። ይሄ እንግዲህ ለዚህ ነው ያልተገደበ ፍላጎት ውስጥ በመውደቃቸው ምክንያት በተፈጥሮ ከሚደረገው ግንኙነት ይልቅ በዚህኛው እንዲረኩ አድርጓቸዋል ህሊናቸውን ማለት ነው። ያልተገደበ ፍላጎታቸው እዛ ውስጥ እንዲወድቁ አድርጓቸዋልና ይሄ ነው እንግዲህ ግብረ ሰዶም የምንለው አጠቃላይ ሁሉንም ነገር ማለት ነው። ያው በብዛት በዝርዝር ለመናገር ባይመችም በአጠቃላይ ባጭሩ ግን ባጭሩ ለማስቀመጥ ምንድነው ዘር እንድንተካ ከተፈቀዱልን የብልቶቻችን ውጭ የሚደረግ ድርጊት በአጠቃላይ ግብረ ሰዶማዊነት ድርጊት ነው። ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ። እናመሰግናለን። ወደ እህታችን ጉዳይ እንምጣ እስኪ። እህታችንን እንዴት ነው ልንረዳት የምንችለው? ምናልባት በሷ ምክንያት ሰለባ የሆኑ እህቶችንም ወደ ከመጥራት አንጻር ከመጥራትና እንደው ከዛ እኩይ ተግባራቸው እንዲወጡ ምን ይላሉ እርሶ? በጣም ጥሩ። ይሄ እንግዲህ የእህታችን ጥያቄ የሷ ብቻ ላይሆን ይችላል። እሷ ደፍራ ስለጠየቀች ነው። ከባድ ጭንቀት ውስጥ የገባ ሰው የሚጠይቀው ጥያቄ ማለት ነው። ከግብረ ሰዶም ውጪ በሌላ ሁኔታ ላይ ጭንቀት ውስጥ የገባ ሰው ድረሱልኝ ብሎ ድምፁን አሰምቶ እንደሚጮህ ሁሉ እነዚህም ሰዎች እዛ ውስጥ ይወድቃሉ። ለምን? ሰው ናቸው። ሰው መስራት የማይገባውን አይደለም፣ ሰው አራዊት እንስሳት መስራት የማይገባውን ስራ ስለሰሩ ህሊናቸው ውስጣቸው ላይ ያለው ማንነታቸው ስለሚከሳቸው ጭንቀት ውስጥ ይወድቃሉ። እንግዲህ እዛ ጭንቀት ውስጥ ወድቀው ነው ከዛ ጭንቀት የሚያወጣቸው ከሌለ መጨረሻ ላይ ያደረባቸው ያው ሰይጣናዊ ስለሆነ ያደረባቸው መንፈስ መጨረሻ ላይ ራሳቸውን እንዲያጠፉ አድርጎ ነው። እህታችንም እንደዛ ነው ያለችው። ራሷን ልታጠፋ እንደወሰነችም ነው የነገረችን። ከዛም ስራዋ ተመልሳ ወደ ቤተክርስቲያን መጣ ትክክለኛ ህይወቷን ትፈልግ ዘንድ ሌሎችም በዚህ ጉዳይ ውስጥ የወደቁ እህቶች መተው ችግራቸውን ወደ አባቶች ጋር ተናግረው ከእግዚአብሔር ጋር የሚታረቁበትን መንገድ ከማመቻቸት አንጻር ምን ይላሉ? እውነት ነው። ያው ምንፈልገው ወደዚህ እንዲመጡ ነው። የዚህ ድርጊት ገጸ ባህሪና እዚህ ውስጥ የወደቁ ሰዎች ግን እዛ ድረስ ነው የሚፈተናቸው የሚጸናወታቸው። ወደ እንትኑ ስንመጣ መፍትሄው ምንድን ነው ሊሆን የሚችል? የመጀመሪያው ነገር ይሄ ልክ እንደ ማንኛውም ኃጢአት ሆኖ ስለዚህ ንስሐ ከተገባበትና መውጣት የሚፈልግ ሰው ካለ ከዚህ ኃጢአት መውጣት ይችላሉ። አሁን ይህች እህታችን እሷም ሆነች ሌሎች መሰል እህቶችና ወንዶችም ግብረ ሰዶማውያን የሆኑ ወንዶችም ከዚህ ድርጊታቸው መውጣት ይችላሉ። መውጣት አልችልም ከዚህ በቃ እኔ አልቆልኛል፣ በቃ እኔ ልሞት ነው፣ ሙቻለሁ፣ አብቅቷል የኔ ህይወት የሚሉትን አመለካከቱን ማስወገድ አለባቸው። መውጣት ይቻላል። እንዴት ነው መውጣት የምንችለው? ወይም እንደዚህ አይነት ወይም እህታችን እንዴት መውጣት ትችላለች ከዚህ ሁኔታ የሚለውን ነው እንግዲህ አንድ ሁለት ሶስት ብለን ማየት የምንችለው። የመጀመሪያው እኔ ይህን ከመጀመሬ በፊት አሁን ይቺ እህታችን ይህን ድርጊት ከመጀመሬ በፊት ምን አይነት ሰው ነበርኩ የሚለውን እንድትመለከት ነው። የሆነች ቀን ላይ ነው እንግዲህ ወደዚህ ህይወት የገባቸው ሰው ተጽዕኖ አድርጎባት ነው ብለን የምናምነው። ከዛ በፊት ይቺ ሰው ልክ እንደ ሌሎች እህቶቿ ሴታ ሴትነትን ይዛ ወንዶችን በተቃራኒ ወይም ደግሞ በወንድነት እሷ ሴት ሁና እኔ ሴት ነኝ ከኔ ይሄ ይጎላል ነገ እኔ ትዳር መመስረት አለብኝ ብላ የምታስበው አይነት አስተሳሰብ የነበራት ሴት ነች። ይቺ ሴት ጤነኛ የሆነች ሴት ማለት ነው።
ስለዚህ እዛ ላይ የነበረች መሆናን ወደ ኋላ እንድታስብና ስለዚህ ካሁን አሁን ካለሁበት እዚህ ውስጥ ገብቻለሁ ከዚህ እንዴት አርጌ ነው ወደዛ መውጣው የሚለው እንዴው አንድ ምሳሌ የምናገረው ይሄ ኮቪድ-19 በሽታው እንዳይተላለፍ ኳራንታይን እናረጋለን እና ጥናቶች እንደሚያሳዩት አንድ ሰው አዲስ ነገር እንዲለምድ ለ21 ቀን ከ21 ቀን እስከ 23 ቀን ያንን ነገር እንዲለምደው ብናደርገው የማያውቀው ነገር መልመድ ይችላል። ከለመደው ነገርም ደግሞ እንዲወጣ በሪቨርስ ማለት ነው እንዲወጣ ብቻውን ለ21 ቀን እንዴ ወደ ገዳም አባቶቻችን እንግዲህ ብቻቸውን እንዲቀመጡ ታቅቦ ወደ አርሙሙ ውስጥ እንዲገቡ ቢደረግ ሙሉ በሙሉ እንቺህታችን ከዚህ እኩይ ተግባ መውጣት ይችላል። እንዴ ወደ አባቶቻችን ወደ ገዳም ሄዳ ጉዳዩን ነግራቸው አባቶቻችን ጋር መፍትሄ ያለው ጉዳዩን ነግራቸው እኔ እዚህ ውስጥ ነው ወደቁ በቃ ራሳቸውን ግልጽ ማድረግ አለባቸው ለማን ሚስጥራቸውን ለሚጠብቁ ሰዎች ሐሳባቸው እኔ እዚህ ውስጥ ወድቄያለሁ አሁን እቺ ሰው እዚህ ውስጥ ወድቄያለሁ ብለ ሐሳቧን ግልጽ ማድረጓ ትልቅ ነገር ነው መፍትሄ ለማግኘት የመጀመሪያው እሱ ነው ከዛ ለነማን ነው ይሄ የሚነገረው ለኔ ላንቺ ምናምን አይነት አይደለም መነገር ያለበት በትክክል ሚስጥር ለሚጠብቁ ሰዎች እና መፍትሄ ያላቸው እነሱ ሙሉ በሙሉ አሁን እቺ እህታችን ወደ ገዳም ሄዳ ወይም ደግሞ አካባቢዋ ወደ ላጥቢያ ቤተክርስቲያን አካባቢ ሄዳ ለአባቶች ጉዳዩን ብታካፍላቸው እነሱ ይመክሯታል ያስተምሯታል ከዛ ሙሉ በሙሉ ብቻዋን የተወሰነ ቀናት እንድትሰነብት አሁን ቆይ አንዱ ይሄን ድርጊት እንድትሰራው ወንዶችን ሳይሆን ሴቶችን ነው የምትፈልገው ስለዚህ ሴቶችን እንዳታገኝ ማድረግ ብቻዋን እንድትሰነብት 2 ሳምንት 3 ሳምንት ቀድም እንዳልኩት ማለት ነው ለዛ ያክል ጊዜ ብቻዋን ከሰነበተች ኦልሞስት አይምሮዋ ያንን ነገር እየረሳው ይመጣል ከዚህ በኋላ ምክር ያስፈልጋታል የሳይኮሎጂ ምሁራን ምክር ያስፈልጋታል የስነ ልቦና ምሁራን ምክር ያስፈልጋታል ያው የአባቶች የወንጌል መምህራን ኃጢያት መሆኑን በደንብ ቀስ አድርገው እንዳትበረግግ እንዳትፈራ በማሳየት ይሄ ቀላል ነው ብዙ ኃጢያት የሰሩ ሰዎች እግዚአብሔር ይቅርታ አድርጎላቸዋል ይመለሳሉ በላይ ሰበኩ 88 ነፍስ የገደለ ነው ከሱ የበለጠኩ ኃጢያተኛ የለም 78 ነፍስ አይደል ምን ነው የሱ ተመልሷል ስለዚህ ብዙ ኃጢያት የሰሩ ሰዎችን እግዚአብሔር ይቅርታ አድርጎላቸዋል ተመልሰዋል እና ትመለሻለሽ መመለስ ትችያለሽ ወደ ነበረ ማንነቷ መመለስ ትችላለች ግን እነዚህ ነገሮች ማድረግ ያስፈልጋል ከአካባቢው ከሶሳይቲው መለየት ለተወሰነ ጊዜ ማለት ነው በመክረ ካህን መሰንበት እዚህ ማህበረ ቅዱሳን ላይ ሞያ አገልግሎት ላይ እንዲህ አይነት ምክር ይሰጣሉ በተለያየ ጭንቀት ውስጥ የገቡ ወንድሞች እህቶች ያንን ምክር ይሰጧቸዋል አለና እንደው እዚህ ከእናንተም ጋር እንግዲህ ከተገናኙ እዚህ ሞያ አገልግሎት ላይ ይሄን ጉዳይ የሚመለከታቸው አባቶች ስላሉ ከነሱ ጋራ እንዲገናኙ ማድረግ ይቻላል ከዚህ አልፎ ደግሞ ቀደም እንዳልኩት ወደ ቤተክርስቲያንና ወደ አድባራት ወደ ገዳማትም ቢሄዱ በእርግጠኝነት አባቶቻችን መፍትሄ ያላቸው ጉዳዩን ያውቁታል በጣም ይጸልዩላቸዋል ያው ከአጋንንት ጋር ያለ ትግል ስለሆነ የአባቶቻችን ጸሎት እንደገና ያ የገዳሙ የቦታው ቃል ኪዳን ሙሉ በሙሉ ይሄን ነገር ከዚች እህት እና ከመሰል እህቶቻችን ወንድሞቻችን ይሄ እርኩስ መንፈስ እንዲወጣ ማድረግ ይቻላልና በሂደት ባጭር ጊዜ እንትን አይባልም ልክ እንደምን እንደነው ማየት ያለብን ሱስ እንትን የሲጋራ ሱስ የወደቀ ሰው በቀላሉ አይተው የሐሽሽ ሱስ ውስጥ የወደቀ ሰው በቀላሉ አይተውም እንተው ካሉ ግን በጣም ካራ ትግል ከዚህ ሱስ እንዲወጡ ማድረግ ይቻላል በጥቂት ቀናት ብቻ ምናምን አይሆንም አይለቃቸውም ልክ እንደዛ እንደ ሲጋራ ሱስ እንደ አልኮል መጠጥ ሱስ ነው ከዛም ደግሞ የበለጠ ነው ይሄኛው በጣም ነው የሚፈታተናቸው መውጣት ግን ይቻላል መውጣት ይቻላል አሁን ህታችን ማሰብ ያለባት መውጣት እንደምትችል እንድትረዳና እንዴው እነዚህ አሁን ያልኳቸው ነገሮች ወደ ቤተክርስቲያን አካባቢ ሄዳ የኛ ኦርቶዶክስ ከሆነች አባቶች ጋር ሄዳ ጉዳዩን እንትን ብላ ብቻዬን መሰነበትበት ቦታ አዘጋጁልኝ ብትላቸው ጉዳዩ ነው የምትበላው የምትጠጣው የሚመለከተው አካል ያዘጋጅላት እዛ ላይ ሆና ብትጾም ብትጸልይ በዛው ላይ ምን እንድትጾም ቢደረግ ምንም ማጾም ከሆነ እስከ 6 ሰዓት ከቻለች እስከ 9 ሰዓት ከቻለች እስከ 11 ሰዓት ከቻለች ውላ ለ24 ሰዓት እንዲህ ቢሆን በርግጠኝነት ይሄ ነገር እየለቀቀ ይሄዳል እና ካይምሮዋ ከህሊናዋ ይወጣል
ወደ ነበር ማንነቷ ተመለሳለች። ከዚህ ግብረሰው ደም ውስጥ የነበሩ ወንዶች ከዚህ ተላቀው ተዳር መስርተው ልጆችን አፍርተው የኖሩ ሰዎች አሉ። ብዙዎቹ ወጣዋል፣ ብዙዎቹ ድነዋል ከዚህ ነገር ማለት ነውና መውጣት ይቻላል። ስለዚህ ግታችን ያለችው ሌሎች ህቶችንም እዚህ ውስጥ ከተቻቸዋለሁ እነሱ እንዴት ዲዱን ይችላሉ። እነዚህ ነገሮች እንግዲህ እሷ ማስተማር ያለባት ከዚህ ነገር ድና እነሱን ያሳዘቻቸውን ወይ ደግሞ ዘጥ እንዲገቡ ያለች ያደረገቻቸውን እነሱ እንዲወጡ ማድረግ እሷ ማስተማር ትችላለች። በቅርም ታገኛቸው ግን መጀመሪያ እሷ ድና ማለት መልካም መምራችን እንደው ሰዓት ስለሚገድበን ነገሩ ይሄ ያነሳነው ጉዳይ እንደው ትንሽ ውሃም የሚያስጠጣ ነውና የኔ ነገር ጉዳዩ ነህቴን ወከልኩ ብዬ ዝም አልኩኝና እየቀመሱ ማርኮኛልና የመጨረሻውን ማጠቃለያ ያደርጉልናል። እንደው ማህበረሰቡ ከዚህ እኩይ ተግባር ይተበቅ ዘንድ ምን ይተበቃል ከማህበረሰቡ? በተለይ ደግሞ እንግዲህ ምዕራባውያን ይሄን ስራቸውን የሚሰሩት ትምርት ቤቶች ላይ እንደሆነ የሚጥቆም አቅጣጫ ስለደረሰ ነው። ከዛ አንጻር ቤተሰብ ልጆቹን ይቆጣጥር ዘንድ ይተብቅ ዘንድ ይሄን ጉዳይ ለመግደል እያንዳንዱ ቤተሰብ በቤት ውስጥ የቤት ስራ ሊሰጠው ይገባልና እንደው ይሄን ጉዳይ ከማጥፋት አንጻር ከማህበረሰቡ ምን ይተበቃል የሚለውን ጉዳይ ይውልናና መምህር ሰዓታችን ስለሚገድበን ጉዳዩን እንቋጫለን። እሺ መልካም። ከማህበረሰቡ ብዙ ነገር ነው የሚተበቀው። የመጀመሪያው የኢትዮጵያ ባህል ወግስቲን ህፃናት ወጣቶች ይሄን ነገር ይዘው እንዲያድጉ ማድረግ ያስፈልጋልና ይሄን ምልክት ሴት ልጅ እንደ ወንድ አክት ስታደርግ ወንድ ልጅ ደግሞ እንደ ሴት አክት ሲያደርግ ወይም ደግሞ ሴታ ሴት መምሰል ሲፈልግ እንደው ከቤት ከልጅ ጀምሮ ከቤተሰብ ማለት ነው ከዛ ጀምሮ አዲስ ባህሪ ስለሆነ ይሄን በደንብ በጥንቃቄ መመልከት ያስፈልጋል። ለምን ከትምህርት ቤት ይሄን ነገር ተምሮት ሊመጣ ይችላል። መደበኛ በሆነ ሳይሆን ኢመደበኛ በሆነ መልክ በጓደኞቹ በሌሎች አካላት እንዲማር ተደርጎ ሊመጣ ይችላልና ይሄንን በየጊዜው ቤተሰብ ልጆቻቸውን ምንድነው ልጄ ጋር ያለው ሴት ነች ልጄ ሶ ሴታ ሴት ነች ወይ የሴትን እንትን ገጸ ባህሪ ነው ወይ ያዘችው ሴትን ነው ወይ የምትመስለው በትክክል ወንዱም እንደዛው ያንን በደንብ ማየት መፈተሽ አለባችሁ። በየቀኑ ማለት ነው ልጆቻቸውን ወላጆች መቆጣጥር አለባችሁ። የመጀመሪያው ትልቁ ስራ የሚሰራው ወላጆች ላይ ነው። በደንብ ልጆቻቸውን መከታተል እንደገና የሚማሩበትን ትምህርት ቤት ላይ ያለውን የትምህርት ቤቱን ነባራዊ ሁኔታም ደግሞ በደንብ ማየት መልከት ያስፈልጋል። እንዲህ አይነት ምልክት የሚታይ ከሆነ በቀጥታ ለርሰ መምሩ ለትምህርት ቤቱ ለሚመለከተው አካል ጉዳዩን በማቅረብ እዚህ ትምህርት ቤት ላይ እንዲህ አይነት ወሬ ይወራል ምንድን ያለው ነገር ብሎ ካገኙ ከደረሰ ከገጠማቸው ማለት ነው እዛ ድረስ ትኩረት መስጠት። ሌላው እንዲያው አሁን ለምሳሌ እዚህ በመንገድ እንዲው سنንቀሳቀስ ምን سنል እንዲው ከገጠመን ማለት ነው ከገጠመን መንገድ ላይ ሁለት እህቶች የሌዝቢያን ወይም ደግሞ የሴት ግብረ ሰዶማዊነትን ድርጊት ሲፈጽሙ ከታየ ይሄ ነውር ነው ብሎ እዛ ላይ ማሳፈር ያስፈልጋል፣ መቃወም ያስፈልጋል። ለምን እነሱ አደባባይ ላይ ትራንስፖርት ቦታ ላይ ሌላም ቦታ ላይ ማን አለብኝ ብለው ወደ መፈጸም ሊመጡ ሲሉ ይሄ የኢትዮጵያ ባህል ወግ አይደለም ብሎ መገሰጽና ከተቻለም መንከር ያስፈልጋል ድርጊቱን እንዳይፈጸም ማለት ነው። ስለዚህ ማህበረሰቡ ጉዳዩ ሀገርን ቤተሰብን ህዝብን የሚጎዳ ነገር ነው ብሎ ትኩረት መስጠት አለበት። የትምህርት ተቋማት ኃላፊዎችም ይሄን ነገር በጣም ትኩረት መስጠት አለባቸው። በጣም ትኩረት ሰጠው መመልከት ማየት ተደብቆ የሚገባ ጉዳይ እንዴ እነሱ እኮ በካሪክለም ሁሉ እንዲገባ የስነ ጾታ ትምህርት በሚል እኮ ነው አሁን አንደኛ ደረጃ ላይ ስነ ጾታ ትምህርት በሚለው ገብቶ ከዛ በኋላ ወንዶች ሴቶች ስነ ጾታን ማወቅ አለባቸው በሚለው በመልካም በሚመስል መልክ ነው እዛ ላይ የተቀመጠች ጉዳይ። ከዛ በኋላ ሴቶች ህፃናት ለብቻቸው ወንዶች ህፃናት ለብቻቸውና እንዲተቃቀፉ እንዲተሻሹ እንዲሳሳሙ ምናምን በማድረግ ነው እንትን የተፈጸመው። ስለዚህ ህብረተሰቡ ትልቅ ቦታ አለው ከቤተሰብ ጀምሮ ማለት ነው። እንግዲህ ይሄን ነው ባጭሩ ምለው። ያው ጉዳዩ ረጅም ጊዜና ጠንከር ያለ ስራ የሚጠይቅ ነው። በአንድ ጊዜ በዚህ መልኩም የሚያበቃ አይደለም። ወርደን መሬት ላይ ስራ መስራት ይጠበቅብናል።
ተመልካቾቻችን በሁለት ተከታታይ ክፍላት ስናዩ የነበረው በስልክ ያደረሳችን የህታችን ጥያቄ የመቋጫ መርሃ ግብራችን ነው ዛሬ ወደ እናንተ ያደረስነው። እንግዲህ እህታችን የዘጋችውን ስልኳንም ከፍታ ድጋሚ ደውላልን ከኛ ጋር የምክር አገልግሎት ወደሚሰጡ አባቶች እንደምናደርሳት እንግዲህ ተስፋለን። እግዚአብሔር ይርዳሽ። እንግዲህ አሁንም ስልክሽን ከፈችና ደውልንላለን። ሌሎችም በዚህ እኩይ ተግባር ላይ ይወደቃችሁ ወንዶችም ሴቶችም ሁላችሁም ወደሚመለከታቸው አካላት ይሄዳችሁ ከዚህ እኩይ ተግባር ተላቀቁ ዘንድ የለቱ መልእክታችን ነው። ስለተከታተላችሁን እጅግ በጣም አድርገና መሰግናለን። መርሃ ግብሩን በመምራትና በማዘጋጀት እኔ አርሴማዊት ሰይድ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን። ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ ማርኮኛልና ክብርሽ ላንቺ ልገዛ